ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን የኢትዮጵያ ንግድ ባንክ የቴሌቪዥን ፕሮግራማችን ተጀምሯል። አዲስ አበባ መገናኛ አካባቢ በሚገኘው የኢትዮጵያ ንግድ ባንክ ህዳሴ ህንጻ ውስጥ ባለው የኢትዮጵያ ንግድ ባንክ ተፈራ ደግፌ ቅርንጫፍ ውስጥ ሆኜ እኔ ማርታ ዘሪሁን የለስን ፕሮግራም እየመራሁ አብራችሁ ቆይታ አደርጋለሁ። ተመልካቾቻችን እናንተም ዝግጅታችንን እየተከታተላችሁ ሐሳብና አስተያየቶቻችሁን የምትሰጡበትን የስልክ ቁጥር አዘጋጅተናል። በ0965 1839 24 እየደወላችሁ ወይም በአጭር የጽሁፍ መልእክት ሐሳብና አስተያየቶቻችሁን ልታደርሱን ትችላላችሁ። ከፕሮግራሞቻችን ቀዳሚ እናደርገው እንደተለመደው የባንክ መረጃዎቻችን ነው። መልካም ቆይታ። የኢትዮጵያ ንግድ ባንክ የዳላ ዳሐራፋ ባልን ምክንያት በማድረግ ላንዶር የሚቆይ የለቤክ የቁጠባ ሂሳብን የሚያስተዋውቅ የንቅናቄ መርሃ ግብር ጀመረ። ሀጅ ለሁሉም በሚል መሪ ቃል ከሐምሌ 1 እስከ 30 2013 ዓ.ም ተመረተ የሚቆየው የለቤክ የቁጠባ ሂሳብን የሚያስተዋውቅ ንቅናቄ የእስልምና እምነት ተከታዮች የእምነት ግዴታቸውን ለመወጣት በረጅም ጊዜ ቁጠባ የሐጅና የዑምራ ስነ ስርዓትን እንዲፈጽሙ የሚያስችል ነው። የንቅናቄ መርሃ ግብሩ የኢትዮጵያ እስልምና ጉዳዮች ምክር ቤት ፕሬዝዳንት ሙፍቲ ሀጂ ዑመር ኢድሪስ፣ የባንኩ የሲቢኢ ኑር የሸሪያ አማካሪ ኮሚቴና የማኔጅመንት አባላት እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት ነው ሰሞኑን በዛግዌ መሰብሰቢያ አዳራሽ ይፋ የተደረገው። መርሃ ግብሩን ያስጀመሩት የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤሳኑ እንደተናገሩት ባንኩ ሀጅ ለሁሉም በሚል መሪ ቃል ያዘጋጀው የንቅናቄ መርሃ ግብር ቁጠባን የበለጠ ለማበረታታት የታሰበ ነው። ከቆጠብን በህይወታችን የምንመኘውን ጥሩ ኢንቨስትመንት፣ ጥሩ ቤት እንዲኖረን መልካም ነገር ለመስራት ያስችለናል። በወጉ ከቆጠብን ሀጅና ዑምራም ለመሄድ ያስችለናል ማለት ነው እና ለዚህ ፕሮግራም ባንኩ የለበይክ የሚባል አገልግሎት የቁጠባ አገልግሎት አለው። ይህን የቁጠባ አገልግሎት እንድትጠቀሙ የቀረበ ጥሪ ነው። የለበይክ የቁጠባ ሂሳብ አገልግሎት በባንኩ የሲቢኢ ኑር የሸሪያ አማካሪ ኮሚቴ ተፈትሾ እውቅና አግኝቷል ያሉት የሲቢኢ ኑር የሸሪያ አማካሪ ኮሚቴ አባል ዶክተር መሐመድ ዘይን ኑር ሁሴን ባንኩ የህብረተሰቡን የቁጠባ ባህል ለማሳደግ አገልግሎቱን በዘመቻ መልክ ማስተዋወቁ ያስመሰግነዋል ብለዋል። ሁላችንም ቆጥበን ሐጅ የማድረግ ሰበቡን ብናደርስ እጅግ በጣም ጥሩ ነገር ስለሆነ ሐቂቃ የኢትዮጵያ ንግድ ባንክ በዚህ ባለንበት ወር ውስጥ ከእሁድ አንድ ጀምሮ ዙልሒጃ ይገባል። ሐጅን እንድናስታውስ ዘንድሮ ሐጅ ባይኖርም ለቀጣይ ዓመት እንድንቆጥብ ማነሳሳቱ የሚያስመሰግነው ነገር ነውና በዚሁ በርቱ ለማለትም እወዳለሁኝ። የኢትዮጵያ የእስልምና ጉዳዮች ምክር ቤት ፕሬዝዳንት ሙፍቲ ሀጂ ዑመር ኢድሪስ በበኩላቸው በኮሮና ቫይረስ ወረርሽኝ ምክንያት ዘንድሮ የሐጅ ጉዞ ባይኖርም በቀጣይ ዓመታት ለሚደረግ ጉዞ ከወዲሁ ለመዘጋጀት የለቤክ የቁጠባ ሂሳብ ጥሩ አማራጭ መሆኑን ተናግረዋል። በኮሮና ምክንያት ቢሰናከል ወደፊት ይከፈታል፣ ወደፊት እንሳተፋለን፣ ዓለም በሐጅ ይሳተፋል የሚል ክጀሎት አለን። ስለዚህ ሐጅ ግዴታ እንደመሆኑ ዝም ብሎ አንዴ በድግ ብሎ ሰው ተመሸገር በቁጠባ መሳተፍ አለበት። በብዙ ጊዜያት የቆጠበ እንደሆነ ራሱን ችሎ ደህና ሆኖ ሀጅ ሊሰራ ይችላል። ሀጅ ለሁሉም በሚል መሪ ቃል በተዘጋጀ ንቅናቄ መርሃ ግብር ላይ በተሳታፊዎች የለቤክ ቁጠባ ሂሳብ የተከፈተ ሲሆን አገልግሎቱ ከተጀመረ ጊዜ አንስቶ ባለፉት 2 ዓመታት 11,500 ደንበኞች የቁጠባ ሂሳብ በመክፈት ከ75 ሚሊዮን ብር በላይ መቆጠብ መቻላቸውን ያገኘነው መረጃ ያመለክታል። የኢትዮጵያ ንግድ ባንክና የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባንኩ ለሀገር እድገት የሚሰራውን ስራ ለማስተዋወቅ የሚያስችል የመግባቢያ ስምምነት ተፈራረሙ። በተቋማቱ ስምምነት መሰረት የኢትዮጵያ ንግድ ባንክ በሀገር ልማት ላይ ያለውን ተሳትፎ የሚመለከቱ ማስታወቂያዎችን፣ የሬዲዮና ቴሌቪዥን ፕሮግራሞችን በኢትዮጵያ ብሮድካስቲንግ ኮርፖሬሽን በመስራት ለህብረተሰቡ የማሳወቅ ስራ ይከወናል። ስምምነቱን የፈጸሙት የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤሳኑ እንዳሉት የኢትዮጵያ ንግድ ባንክ ከሚሰጠው የባንክ አገልግሎት በተጨማሪ ታላላቅ የሀገር ፕሮጀክቶችን በመደገፍ ላይ ያለ ትልቅ ተቋም መሆኑን ተናግረዋል። የህዳሴ ግድብ የባንኩ ፋይናንስ ከ95% በላይ ነው። ኃይል ላይ ባንካችን በጣም ኢንቨስት እያደረገ ያለው፣ ባቡር የእኛ ኢንቨስትመንት ነው። በሀገራችን ያሉ የስኳር ፋብሪካዎች 80-90% የባንካችን ገንዘብ ናቸው። ይሄ ትልቅ አስተዋጽኦ ነው። በሀገራችን በማህበራዊ አገልግሎት አሁን 3 ትልልቅ ልማቶች በከተሞች ለማልማት በሀገር ደረጃ በተያዘው አንዱን የኢትዮጵያ ንግድ ባንክ ሸፍኗል። 1.1 ቢሊዮን በማዋጣት ሰራተኞቹና
ባንኩ በጋራ ማለት ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ንጉሴ ምትኩ በበኩላቸው ተቋማቸው ባሉት የሚዲያ አማራጮች ተጠቅሞ በሚሰራቸው ፕሮግራሞች ዜናና ማስታወቂያ የባንኩን ስራዎች ለህብረተሰቡ ያሳውቃል ብለዋል። በኤቢሲ በኩል ባንኩ የሚሰራቸውን ስራዎች አጠቃላይ በሚዲያዎቻችን ለማሳወቅ ማህበረሰቡ እንዲያውቅ ማህበረሰቡ እንዲገነዘብ ኢትዮጵያ ንግድ ባንክ በምን ይለያል? ምን ምን አገልግሎቶችን ይሰጣል? ከሌሎች የባንኮች በመንደር ነው የተለየ የሚያደርገው የሚለው ነገር በተለያየ መንገድ ለማስተዋወቅ ለማስተማር በኤቢሲ በኩል በዝግጁ ነን። ሁለቱ የኢትዮጵያ አንጋፋ ተቋማት ያደረጉት ስምምነት በሀገር ገጽታ ግንባታ ላይ በጋራ እንዲሰሩ የሚያስችላቸው መሆኑ ታምኖበታል። የኢትዮጵያ ንግድ ባንክ ስፖርታዊ ውድድሮችን ስፖንሰር በማድረግ የሀገር ውስጥ ስፖርትን ለማሳደግ እያገዘ መሆኑን ገለጸም። የ2013 ዓ.ም የኢትዮጵያ ንግድ ባንክ ጎልፍ ጫውታ ውድድርም ሰሞኑን ተከናውኗል። ውድድሩን ያስጀመሩት የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤሳኖ እንደተናገሩት ስፖርቱን በሀገር ውስጥ ለማስፋፋትና ከጎልፍ ስፖርት የሚገኘውን ጥቅም ለማሳደግ ባንኩ ከኢትዮጵያ ጎልፍ ማህበር ጋር የዘንድሮውን አመታዊ ውድድር በትብብር አዘጋጅቷል። በአንድ በኩል ማህበራዊ ኃላፊነታችንን ለመወጣት የሚያስችለን ነው። በሌላ በኩል ዋናውን ባንክ ተግባሩን ስኬታማ ለማድረግ ከትልልቅ ደንበኞቻችን ጋር የተሻለ ጠንካራ ግንኙነት እንዲኖር ከውጪ ኢንቨስተሮችም ጋር እንዲሁ ያለን ግንኙነት የሚያጠናክርና በተለይም የባንካችንን የዲጂታል ባንኪንግ አገልግሎት ለዚህ ታርጌት ግሩፕ ለማስተዋወቅ ከፍተኛ ጠቀሜታ ይኖረዋል ብለን በማመን ነው በዚህ ፕሮግራም ላይ ተሳተፍነው። የኢትዮጵያ ጎልፍ ማህበር ፕሬዝዳንት አቶ አበባው ቢሆነኝ እንደገለጹት የጎልፍ ስፖርትን ከአዲስ አበባ ውጪ ባሉ ከተሞች ለማስፋፋት ማህበሩ እየሰራ ነው። የኢትዮጵያ ንግድ ባንክ ከጎናችን ሆኖ ያደረገውን ድጋፍ ሌሎችም ሊከተሉት ይገባል ብለዋል። ዋናው እንደ ኢትዮጵያ ጎልፍ አሶሲሽን አላማችን ይሄ ስፖርት በአገራችን እንዲስፋፋ እንዲዘወተር ይሄንን ስፖርት ይዛ ኢትዮጵያ በኦሎምፒክ እንድትሳተፍ ነው አንዱ ግባችን እና በክልሎች እንዲዘወተር የቱሪስት መስህብ አገልግሎት ሆኖ ስለሚያገለግል ክልሎች እንደ ቱሪስት መስህብነት እንዲጠቀሙበት እንደምታዩት ደግሞ ለአካባቢ ጥበቃም ስለሚያገለግል ኢትዮጵያ ንግድ ባንክ እና የመሳሰሉ ትልቅ ተቋማት ስፖንሰር በማድረግ ድጋፍ በማድረግ ሊያግዙ ይገባል እና ንግድ ባንክ ያደረገውም ይሄንን ነው። በ2013 ዓ.ም የኢትዮጵያ ንግድ ባንክ ጎልፍ ጫውታ ውድድር ማስጀመሪያ መርሃ ግብር ላይም የዘንድሮ ኢትዮጵያን እናልብስ ሶስተኛው ዙር የአረንጓዴ አሻራ መርሃ ግብር ችግኝ ተከላ ፕሮግራምን የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤሳኖ አስጀምሯል። የጎልፍ ማህበሩ አባላትና የኢትዮጵያ ንግድ ባንክ ሰራተኞች 3000 ችግኞችን በጎልፍ ክለብ ግቢ ውስጥ እንደሚተክሉም ይጠበቃል። በተገኘው አጋጣሚ ሁሉ በተገኘ ቦታ ሁሉ ችግኝ በመትከል አገራችንን መልሰን አረንጓዴ የማድረግ ፕሮግራምም ከዚሁ ጋር እያካሄድን ነው እና አገራችንንም በማልበስ ምሳሌ በመሆን እንደዚሁ የሀገራዊ ፕሮግራሙን ለማሳካት ጥረት እናደርግበት ዘርፈ ብዙ ጠቅም ያለው ፕሮግራም ነው የዛሬው ፕሮግራም።